በጎንደር ከተማ በ2016-17 የምርት ዘመን 8573 ሄክታር መሬትን በማልማት ከ300 ሺህ ኩንታል በላይ ምርት ለማግኘት እየተሰራ ነው። የአርሶ አደሩ ምርታማነት በሄክታር ለማሳደግ የግብርና ግብዓት ቀድሞ ለአርሶ አደሩ እንዲደርሰው እየተደረገ ነው። እንደኛ ከተማ በሰዓቱ ደርሶልን ዛሬን ጨምሮ ኦልሞስት ስርጭት ከጀመርን አንድ ወር ሆኖታል። በ11ዱም የገጠር ቀበሌዎችና ከተማ ውስጥ በሚያርሱ አርሶ አደሮች ውስጥ ስርጭት ከጀመርን ዛሬ አንድ ወር ነው። እቅዳችን ወደ 11873 ነው። እሱ ሙሉ ፀሐይን ገብቶልናል። እስካሁን ድረስ ያሰራጨ ነው 4861 ኩንታል። ባለፈው ዓመት የማዳበሪያ እጥረት በመኖሩ ለህገ ወጥ ነጋዴዎች አርሶ አደሩ ሲሳይ ሆኖ ቆይቷል። በዚህ ዓመት መንግስት ቀደም ብሎ ለእርሻ ስራው የሚያግዙ ግብዓቶችን ማቅረብ ጀምሯል። አርሶ አደሩ እጅም ማዳበሪያው ገብቷል። ካምናው የዘንድሮ የተሻለ ነው። የተሻለ የሆነበት ምክንያት ከመጋቢት በፊት ነው ቀድሞ የገባ። ይሄ ልዩ ያደርገዋል። አምና ግን ግንቦት ሰኔ ከመቶ የመጨናነቅ ጉዳይ ነበር። ዘንድሮ አገባቡ በጣም ጥሩ ነው። ማዳበሪያ ስርጭቱ ጅመራው ጥሩ ነው። ታምናው ተሻሽሎ ቀደም ብሎም እየተሰጠነ ነው። ጥሩ ነው ያለ። በጎንደር ከተማ አዘዞ መሰረታዊ ግብይት ማዕከል ማዳበሪያ ለአርሶ አደሮቹ እየተሰራጨ መሆኑን ፋና ቴሌቪዥን ተመልክቷል። የግብይት ሂደቱን ፍትሐዊ በሆነ መልኩ እየተመራ ነው። ቀድሞ ግብአቱ መድረሱ የእርሻ ስራውን ውጤታማ ለማድረግ እንደሚያግዝ ነው አርሶ አደሮቹ የሚናገሩት። ቀድሞ መግባቱ አንደኛ ቶሎ ያለውን ነገር ግብአቱን ገበሬውን በሰዓቱ ብሩን ሰብስቦ በሰዓቱ መግዛት የሚችለውን ነገር ይዞ ይቆያል። እንደዘነበ ደግሞ ቀድሞ ለመጣልም ይመቻል ማለት ነው። ቀድሞ መግባቱ በጣም ጥሩ ነገር ነው። ሁለት አንዳንድ ኩንታል እየተሰጠነ ነው። አስቀድሞ አሁን በቀሎ ስለሚዘራ ለበቀሎ እየተሰጠነ አለ። በውስጥ ሲጣል እህሉ ጥሩ ይሆናል። በሌት ሆነ ግን አፎሰ አይገባም። አብሮ ተጣለ መጀመሪያ ግን ጥሩ ነው። ምርቱ ያምራል። ሁሉም ይስተካከላል። የከተማ አስተዳደሩ ግብርና መምሪያ በህገ ወጦች እጅ ማዳበሪያው እንዳይወድቅ ጠበቅ ያለ ግብይት አሰራር ተግባራዊ እየተደረገ መሆኑን ገልጿል። ከፋሲካ በፊት ማዳበሪያ ተሰራጭቶ አያውቅም። ከዚህ በፊት የወሰዱ ሰዎች ማለት ነው። ስለሆነም አሁንም ፍትሐዊነቱ መረጋገጥ በዚሁ መዝለቅ አለበት። አሁን የጀመራችሁ ጥሩ ነው፣ ግን እስከ መጨረሻው ፍትሐዊ አድርጋችሁ ተከታትላችሁ ማሰራጨት አለባችሁ እንጂ ባለፈው ዓመት የተወሰኑ ሰዎች፣ የተወሰኑ የሚሊሻ አባላት፣ የቀበሌ መዋቅሮች እና የተወሰነ ሰው ብቻ የወሰደበት ስለነበረ ባለፈው ዓመት ምርት አመረትን ማለት አይቻልም። ስለዚህ ጅምሩ ጥሩ ነው፣ በደንብ አጠናክራችሁ ቀጥሉ በማለት ችግር ካለም ያጋልጣሉ። በማዕከላዊ ጎንደር ዞንም የማዳበሪያ ስርጭቱ እየተከናወነ መሆኑን የዞኑ ግብርና መምሪያ ገልጿል። 580,356 ኩንታል ማዳበሪያ ለዞኑ አርሶ አደሮች ተገዝቷል። በእስካሁኑ ሂደትም ከ140,000 ኩንታል በላይ ማዳበሪያ ለአርሶ አደሮቹ ተደራሽ ሆኗል። ወደ 293,000 ኩንታል በላይ የሚሆነው ማዳበሪያ ከእቅዳችን 50% የሚሆነው ማዳበሪያ ወደ ዩኒየኖች ገብቷል ማለት ነው። ወደ መሰረታዊ ህብረት ስራ ማህበር ደግሞ ወደ 192,000 ኩንታል የሚሆነውን መሰረታዊ ማህበር አስገብተናል። ወደ አርሶ አደር በማድረስ ደረጃ ላይ በሁሉም ወረዳዎቹ በ15 ወረዳዎች እና በማዕከል ደረጃ ላይ አድርገን አሁን ካለው ወቅታዊ ሁኔታ አኳያ መነሻ አድርገን በሁሉም ወረዳዎቹ በወረዳ ማዕከል ላይ ግብአቶቹ እንዲገቡ በማድረግ ደረጃ ላይ 142,670 በላይ የሚሆን ኩንታል ማዳበሪያውን ወደ አርሶ አደሮች ያደርሰናል ማለት ነው። የአርሶ አደሩን ምርትና ምርታማነት ለመጨመር የተለያዩ ዘመናዊ አሰራሮች ተግባራዊ እየተደረጉ ነው የሚለው የዞኑ አስተዳደር ቀሪው ግብአት ለሁሉም አርሶ አደር ተደራሽ እንዲሆን የተጀመሩ ጥረቶች ይቀጥላሉ ብለዋል። እንደ አጠቃላይ ምን ያህል አርሶ አደሩ እያንዳንዱ ሙያተኛው ቀድመን የሰራ ነው ስራ የማሳ ልየታ ላይ እና አርሶ አደሩ ምን ያህል ማሳ በዚህ አመት እከሌ የሚባል አርሶ አደር ምን ያህል በቆሎ ይዘራል፣ ምን ያህል ጤፍ ይዘራል፣ ስንዴ ይዘራል፣ እንደየ አግሮ ኢኮሎጂ መነሻ ተደርጎ መረጃው የተያዘና ለአርሶ አደሮቹ የሚያስፈልጋቸውን ግብአት እያደረስን ስለሆነ ወደ ሌላ አካል ሊደርስበት የሚችለው አንድም አይነት እንትን የለም። ወጣቶች እስካሁን ማዳበሪያ ማግኘት እንዳልቻሉ ይናገራሉ። መንግስትም በፍጥነት እንዲያቀርብላቸው ነው የጠየቁት። ማዳበሪያ እስካሁን እኛ በወጣት አላገኘንም ማለት የመሬት ደብተር ተብሎ እስካሁን በመሬት ደብተር ነው እየተሰጡ ያለ። ግን አሁን በባለፈው የመሬት ደብተር ያላቸው አባወራዎች ሲያበቃ ለእናንተ ደግሞ እናሰራጫለን ተብለን ነበር። ወጣቶቹ በራሳቸው የመሬት ደብተር የሌላቸው ወጣቶች ከሆኑ ልናደርግ የምንችለው ውል የወሰዱበት ክራይ የተከራዩበት ቤተሰቡ ይህን ያህል መሬት ለልጅ ሰጥቻለሁ ለወጣት ለከሌ ለሚባል ልጅ ይህን ያህል